ዕብራውያን ምዕራፍ 8 ቁጥር 6 አሁን ግን ይሄን ባምሮአችን ሁሌ እንክተት በልጆቻችሁ ማምሮስት አስቀምጡ አሁን ግን ማለት ክርስቶስ ሞቶ ከተነሳ በኋላ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን እስቲ ደፈር ብላችሁ የሚሻል ኪዳን በሉ ሰው ለምንድነው እንደዚህ እንት የሚለው ምንድነው ብሉይ ኪዳንም የእግዚአብሔር ኪዳን ነው አዲስ ኪዳን ነው የእግዚአብሔር ኪዳን ነው እንዴት ነው የሚሻል የሚበልጥ ነው እኩል ነው የእግዚአብሔር ነው ስለሚል ነው ሰው አንዳንድ ሰው ለእግዚአብሔር ጠበቃ ሊሆን ይፈልጋል ምን ማለት ነው አረ ጠበቃ አይደለም ከእግዚአብሔር ጋር ሊሟገት ይፈልጋል እግዚአብሔር በፊተኛው ኪዳን ደስ አልተሰኘሁም የሚሻል አምጥቻለሁ ሲል እንዴ እግዚአብሔርዬ ያኛውስ ቢሆን ያንተ አይደል እንዴ ለምንድን ነው እንደዚህ መተሉ ያ ተገቢ አይደለም ብሎ እግዚአብሔርን ለማረም ሁሉ ይመስላል የሚሻል ብሎ የገለጠው እኛንን እግዚአብሔር ነው በቃ እግዚአብሔር የሚሻል ነገር መጥቷል የሚሻል ኪዳን መጥቷል ብሎ ሲለን በቃ እሺ እግዚአብሔር የድሮንም አንተ ነህ ያመጣኸው ደግሞ እሱ ምንም ሰው ሊያቀርብም ሊያጸድቅም ምንም ሊል አልቻለምና የሚሻል አምጥቻለሁ አልክ እግዚአብሔር ሆይ ተመስገን የሚሻለውን ስላመጣህ ብሎ በሚሻለው ኪዳን በሚሻለው አገልግሎት እንዴት ልጠቀም የሚለውን ማሰብ ነው የሚያስፈልገው እንጂ ከእግዚሩ ጋር ሙግት አያስፈልግም እግዚሩ እኮ አዲሱና የተሻለውን ለማምጣት ዝም ብሎ ሙሴ የሚባል ሰው አይደለም እኮ ይላከው የሚበልጠውና የሚሻለውን ለማምጣት እኮ አንድያ ልጁን ይላከው በዘላለም ውስጥ ልጁ የነበረውን ክርስቶስ የነበረውን እርሱን እኮ ነው ይላከው ስለዚህ እግዚአብሔር በልጁ በኩል ያመጣውን ነገር የተሻለ ነው ሲባል ሙግት አያስፈልግም እሺ እግዚአብሔር እናመሰግናለን ኦሪቱም ያመጣው አንተ አዲሱንም ያመጣው አንተ ኦሪቱ ክብር ነበረው አዲሱ የሚበልጥ ክብር አለው ብለሃል እሺ እንደ ተጻፈው መቀበል በክርስትና ውስጥ አንድ ርምጃ እንድንሄድ ያደርገናል ያለዛ እዛው ባሉበት እንደ ግብጽ ጭቃ መርገጥ ነው የሚሆነው በቃ የባርነት ኑሮ ነው የባርነት ኑሮ ነው በዚያ ልክ በኪዳኑ የበላይነት ልክ ማለት ነው ምክንያቱም ይለው አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን ክርስቶስ ማለት ነው በዚያ ልክ እጅግ የሚሻል አገልግሎት አግኝቷል ቁጥር 7 በግልጽ ነው ፊተኛው ኪዳን የትኛው ነው ፊተኛው ኪዳን ፊተኛው ኪዳን ይቱን ለምሳሌ እዚህ ውስጥ አለ እንደ ፊተኛው ኪዳን እዚህ ውስጥ አለ የትኛው ማለት ፊተኛው ኪዳን አይደል ፊተኛው ኪዳን አዲስ ኪዳን ብሉይ ኪዳን እንግዲህ አቸሴን ቁጭ ብለን ያው አሁን እንግዲህ እኛ ምን ማማር ፊተኛው ኪዳን ሲል የቱ ነው ይሄ ነው እጄ ላይ አለ አይደል ይሄ ማለት ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር ፊተኛው ኪዳን ምን ባይኖረው ነቀፋ ባይኖረው ለዚህ ለሁለተኛው ስፍራ ባልተፈለገ በቃ አዲስ ኪዳን የሚባልም አያስፈልግም ነበር ይሄኛው ምን ባይኖረው ነቀፋ ባይኖረው faultless ቢሆን ግን ይሄ ነቀፋ አለበት ምን ማለት ነው እዚህ ውስጥ ያሉት አገልግሎቶች ሰው ነው ለእግዚአብሔር ማቅረብ አይችልም እዚህ ውስጥ ያለው መስዋዕት ሰውን በእግዚአብሔር ፊት ሊያጸድቀው አይችልም እዚህ ውስጥ ያለው ሊቀ ካህናት ራሱ ችግር ያለበት ወዘተ ወዘተ ብዙ ያየነው ነገር እዚህ ውስጥ ያለው ሰንበት ረፍት ሊሰጥ አልቻለም እዚህ ውስጥ ያለው ነገር ሁሉ እግዚአብሔርና ሰውን በዘላለም ውስጥ አገናኝቶ ማኖር አይችልም ለዚህ ነቀፌታ አለው አሁን ለሁለተኛው ስፍራ ተገኘ እሺ ቀጥል አዲስ በማለቱ እዚህ ሁላችሁም እንደምታነቡት አዲስ ኪዳን ሚል ታገኛላችሁ the new testament the new testament tnt ታቃላችሁ tnt the new testament tnt ኢንጂነሪንግ ተማሪዎች ታቁ ይሆን tnt ሚባል ፈንጂ አላል ደማሚት ነው ድንጋይ ግድብ ሲሰሩ ድንጋይ የሚያፈነዱበት tnt ይባላል the new testament ኤቴኒቲው ነው ዘ ኒው ቴስታመንት
አዲስ በማለቱ ፊተኛውን አዲስ በማለቱ ፊተኛውን አቤት አረ በኢየሱስ እንዲባላል የእግዚአብሔር ቃል እዚህ ውስጥ ያለ ኪዳን እዚህ ውስጥ ያለ ተስፋ እዚህ ውስጥ ያለ አገልግሎት እዚህ ውስጥ ያለ ሊቀ ካህናት እዚህ ውስጥ ያለ መስዋዕት እዚህ ውስጥ ያለ ነገር ወገኖቼ አሮጌ ነው ይባላል ይባላል አረ በኢየሱስ ይባላል ካላልክ የትም አትደርስ ካላልክ ወንጌል አልሰማህም ካላልክ ችግር አለ ካላልክ ችግሩ እዚህ ብቻ የሚቀራ አይመስለኝም ችግሩ ወደዛም ይከተል ይመስለኛል ለምን ሲባል እግዚአብሔር ይሄኛውን ለማምጣት ሙሴን አላከም ኤልያስን አላከም ኢሳያስን አላከም ኤርሚያስን አላከም ሕዝቅኤል ዳንኤል ሆሴ ምናምን ነገስታትን እነ ዳዊትን ነው ሶሎ አላከም የላከው ስንት ልጅ ነው አንድ ያለች ለንገራችሁ አንድ ንግግሩ ወሬው እንኳን ተመሳሳይ ቢሆን ወሬው ካወራው ሰው አንጻር ንግግሩ ክብደቱ ይለያያል አይደለም ነግራችኋለሁ አንድ ጻን ልጅ ከነ ተቀደደ ቁምጣው ቡና ጠጡት እየከለን ብሎ እንዲጠራ መልአክ ይቻላል ሄዶ እንዲንዲ ያለ እትየንተና ቡና ጠጡ ወይም ጸበል ቀመሱ ይላል በሰሚው ጆሮ ውስጥ የልጁ መልእክት ክብደትና ዋና ቡና ጠሪዎቹ ወይም ድግስ ደጋሾቹ ቤት ድረስ መጥተው አንኳክተው ባካቹ ጸበል ቀመሱልኝ ሲሉ መልእክቱ ዘሴም ነው ክብደቱ ግን ይለያያል ይለያያል መልእክቱን አምጪው አካል ራሱ መልእክቱን ያከብደዋል ስለዚህ እግዚአብሔር ክብር ለርሱ ይሁን ይሄንን መልእክት ይላከልን በዘላለም ውስጥ በቅፉ በነበረው አንድ ያለጁ በዘላለም ሐሳብ ውስጥ የምክሩ ተካፋይ በነበረው በክርስቶስ በስጋ መምጣት የመጣ ኪዳን እና እንደው የእግዚአብሔር ደጋፊ መስላችሁ እኩል ቤት አታርጉት ጳውሎስ እንዲያለ በመንፈስ እንጂ በፊደል ለማይሆነው ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ፊደል ይገርላልና መንፈስ ግን ህይወትን ይሰጣል ይሄንን ጳውሎስ ምን አለው በድንጋይ ላይ ተጽፎ የተሰጠ የሞት አገልግሎት ክብር ነበረው ይሄኛው የህይወት አገልግሎት ግን የሚበልጥ ክብር አለው በቃ በግልጽ ነው መጽሐፍ ቅዱስን ማወቅ ማጥናት መረዳት መያዝ መሄድ ያለብን ዮሐንስ ወንጌል ምዕራፍ 5 ነው ተሰብስበው ቁጭ ብለው መጽሐፍ ያነባሉ ይሄንን የብሉይ ኪዳን መጽሐፍትን ምንም አይቀራቸውም በቃል ሸምድደው ኢየሱስ ማህላቸው መጣ እናንተ በእነዚህ መጽሐፍት በራሳቸው ህይወት የምታገኙ ይመስላችኋልና እነርሱን ተመረምራላችሁ እነርሱ ሁሉ ግን የሚናገሩት ወሚመሰክሩት ስለኔ ነው አየ ብሉይ ኪዳንን እንኳን ስታነበው ካልተረጎምከው ካነበብከው ብቻ ይገልሃል ለዚህ ነው በዚህ ቤት አንድ አመት በላይ ነው ብሉይ ኪዳንን ያጠና ነው በማህበር በመሰረቱ የክርስትና ህይወት ወይም የደቀ መዝሙርነት ህይወት በደቀ መዝሙር ህይወት ውስጥ አንዱ ባይብልን መረዳት ነው አንድ ኪዳንን መረዳት ነው የደቀ መዝሙር ትምህርት ውስጥ አንዱ ኪዳንን መረዳት ነው እና ይሄ ደቀ መዝሙር ትምህርት ነው በመሰረቱ ግን ለምናጠና አብራያን መጽሐፍ ስለሚጠቅመን ነው እንደ ተጻፈው የሚያወራ ሰው ሁልጊዜም እግዚአብሔር ወዳየው ነገር ያያል እግዚአብሔር ወደሚያቀው ነገር ነው የሚጓዘው ያልዚያ አባል ሆኖ ዘመን ነው የሚጨርሱ በቃ አባል ሆኖ ባሉበት ማጠብጠብ ነው ባለበት ሂድ እየሄደ ነው የሚያስለው እግሩ ይነሳል የኢየሱስ ወታደር ነኝ የኢየሱስ ወታደር ነኝ አልመለስም ለጠላ ግን እኮ የትም አይሄድም ዋው ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 ጀምሮ በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ ምን አለን እምነት አለን በማን በኩል በሙሴ በኩል አይልም በነቢያት አይልም
የኛ ሁልጊዜ ኮንፊደንስ እንዲኖረን የሚያደርገን ድፍረታችን ብቃታችን ማን ነው? ለኛ የተደረገውና የሚደረገው ነገር ሁሉ በማን መሆኑ ነው? በክርስቶስ። ትምክቴ፣ ኩራቴ፣ ድፍረቴ፣ ብቃቴ ሐቅ ይሁን ግልዘኛው such is the confidence and steadfast confidence በክርስቶስም በኩል ወደ እግዚአብሔር ዝም ብሎ እንዶ በራሳችን በኩል አይደለም በጾማችን በብቃታችን በአስራት በኩራችን አይደለም እ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን ምን ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ለናስብ ራሳችን የበቃን አይደለንም ዋው ብቃታችን ከማን ነው ለምን ይሄንን አለ ስለ አዲስ ኪዳንና ስለ ብሉይ ኪዳን ሊያወራን ይፈልጋው አሁን ይመጣበታል ግን ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን ብሎ ጀመረ ለምሳላችሁ ይሄኛው ኪዳን ሙሉን ስታነቡ ከናንተ ብቃትን ይጠይቃል አድርጎ አታድርግ ይሄን አርግ አታርግ 623 አርግና አታርግ ካንተ ነው ብቃት የሚጠይቅ ይሄኛው ጋር ግን ስትመጣ በዚህ ተፈተነ ወድቀ ጨርሰ ይለ ከዛ እዚህ ጋር ተደርጎልሃል በክርስቶስ አምን አለ በክርስቶስ ወደ እግዚአብሔር እንዲህ ያለ እምነት አለን ብቃታችን ከእግዚአብሔር ነው እንጂ ይሄ ከእግዚአብሔር ነው ብቃት ይሄ ከራስ ነው ብቃት ብቃታችን ከእግዚአብሔር ነው እንጂ ከራሳችን በገዛ እጃችን እንደሚሆን አንዳችን እንኳን ለናስብ ራሳችን የበቃን አይደለም ብቃቴ ከኔ ነው ብለን ለማሰብ ራሱ ምን አይደለንም የበቃን አይደለም እዚህ ቤት ውስጥ ማለት እንዶ ማስተማር ሌላ ድፍረት ነው መጨቃጨቅ መስበክ መከራከር ሌላ ድፍረት ነው ማሰብ ራሱ ክልክል ነው ብቃቴ ከኔ ነው ከገዛጄ ነው ብሎ ማሰብ ራሱ ለማሰብ ራሱ ብቁ ሰው የለም እዚህ ውስጥ እንዴ ሰው እኮ በዚህ ዘመን ማሰብ ብቻ አይደለም ትምርትም አርጉ ያመጣዋል ምስክርነትም አርጉ ያመጣዋል እኔ እኮ ማለት ቀላል ሰው አይደለሁም ይላል እየሰበከም እዚህ ውስጥ አንዳንዳላችሁ እዚህ ጸበሪያም ጸጉራችሁን በደንብ ያልተቆረጣችሁ እናንተና እኔ አሁን እኩል መንግስተ ሰማይ ምን ገባ ይመስላችኋል ይላል ብቃቱ ከማን ነው ማለት ነው ከራሱ ለምን ጸበሪያም ስላልሆነ መጽሐፍ የሚለው ግን ብቃታችን ከእግዚአብሔር ነው እንጂ ከገዛ እጃችን እንደሚሆን ለናስብ ራሳችን ለማሰብ ራሱ ምን ይሁን አይደለም የበቃን አይደለም ስን ቀጥሉ ስለ አዲስ ኪዳን ብሉይ ኪዳን ይሄ ሁሉ እንግዲህ ምን ሊል ነው እርሱም ደግሞ ማለት እግዚአብሔር በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን ዋ አዲስ ኪዳን በፊደል ሳይሆን የሆነ እንዲያርግ በዚህ ውጣ በዚህ ግባ እንደዚህ ነው የሚል ድርድር ተዛስ ሳይሆን ያለው በምን የምትመረበት ህይወት ነው መጽሐፍ ቅዱስ ምን ይላል ለአዲስ ኪዳን ነዋሪዎች ምን ይላል በትእዛዛት የሚመሩ እነዚህ የእግዚአብሔር ልጆች እንደሆነ ወቁ አይልም ተቃውሞኛ ቸርች ዝርዝር ትጽፋለች በዚህ ሳምንት የኑሮ ስታይላችሁ እንደዚህ እንዲሆን በሚቀጥለው ሳምንት አፋችሁን ጠብቁ የአፍ አጠባበቅ ዘዴዎች እያለች እንዲህ ነው የምንኖረው ወይስ የአፍ አጠባበቁንም አኗኗሩንም አለባበሱንም አቆራረጡንም ማን ነው የሚነግረን አቤት መንፈስ ቅዱስ ያ እንዶ ትምህርት አድርጎ መስጠት ይቻላል አጋዥ ነገር ነው ክርስቲያን ግን የሚመረበው ምንድን ነው በመንፈስ ነው እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ በቃን አቤት ለምንድን ታቃለ አትችልም በቃ አይቻም በብሉይ ኪዳን ተፈትነን ብቃት እንደሌለን ተረጋግጦ አልቋል አሁን ለዚህኛው ኪዳን ብቃትም የሚሰጥህ እሱ ነው ያዲሱ ኪዳን አገልጋይም እንድትሆን የሚያበቃህ እሱ ነው አንተ አይደለህም አዲስ ኪዳን ውስጥ የሰው ብቃት የሰው እጅ የሰው ችሎታ የለም ደህንነት በክርስቶስ አልቋል
መንፈስ ቅዱስ እኮ ከዛ በኋላ መጥቷል። መስቀል ላይ ደህንነት አልቋል፣ በቃ አልቋል። እና መንፈስ ቅዱስ ለምን ይመጣል? አለቀ። ለምን ይመጣል? ሌላም ነገር አለ። የኃጢአት ጉዳይ መስቀል ላይ ያልቃል። የኑሮ ስርዓት ግን በመንፈስ ቅዱስ ነው። አየቀጣይ ስራ እግዚአብሔር አዳነን። ደግሞ እንዴት እንደምንኖር እንድንችል ደግሞ ለአዲሱ ኪዳን የሚሆን የህይወት ምክንያቱም ያዳነን ሰዎች እነማን እንደሆነን ያውቃል። ይኸው ጭቃ፣ እሺ አፈር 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 እንደሆነ ሲቀመጥ ነው የሚሻለው። ልጠበው ስትል ነው መጥፎ፣ ባታጥበው ይሻል። እሺ በንባቸው አትጠቡት። አፈር ውሃ ሲነካው ምን እንደሚሆናስ? የሃይማኖት ትልቁ ስራው ምንድን ነው? ሃይማኖት ዓለም ላይ ሁሉ ዞረ ሃይማኖትን ቼክ አድርግ። ጭቃውን የማጠብ ስርዓት ሃይማኖት ማለት ሙከራው ምንድን ነው? ጭቃውን ንጹህ ለማድረግ ሞክር ነው። ሂንዱ ጋንጀስ ሪቨር አለው፣ ወንዝ አለው፣ እዛ ገብተ ተለቃለቅ ይላል። አይሁድ የሰሊዮን መጠመቂያ አለው፣ ገብተ ታጠብ ይላል። ሁሉም ጭቃውን የማንጻት ስርዓት ነው። የሚሻለው አዲስ ፍጥረት መሆኑ እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች ነው እንደናበቃን። አሁን አንድ እውቀት እናገኝ። ምንድን ነው አዲስ ኪዳን? በምን የሆነ ነው? በመንፈስ የሆነ አገልግሎት ነው። እሺ ብሉይ ኪዳንስ? ፊደል ፊደል ምንድን ነው? አቤት አሮጌው ኪዳን ዘ ኦልድ ቴስታመንት ፊደል ይገርላልና፣ መንፈስ ግን ማለት አዲስ ኪዳን ህይወትን ይሰጣል። እሺ ቀጥለው ዳሩ ግን የእስራኤል ልጆች ያኔ ህግ የተሰጣቸው ማለት የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ወይም ስለፊተኛው ክብር ያኔ ሙሴ ያን የተሻረውን የፊተኛውን ኪዳን ይዞ ከተራራ ሲወርድ ምንድን ነው የሆነው? ሙሴ ፊቱ በራ እና ሰዎች ሁሉ ፊትን ሸፍንልን አሉት። ያን የፊተኛውን ኪዳን ይዞ ሲወርድ መጽሐፍ ምን ይላል? የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ ክብር ያለው የፊተኛው ማለት ያ በፊደላት በድንጋዮች ላይ የተቀረጸ የምን አገልግሎት? የሞት አገልግሎት በክብር ከሆነ ያ የፊቱ ክብር አለው። እንደውም ክብር እንዳለው ማሳያ ሙሴ ይዞ ሲወርድ ሁሉ ፊቱ በርቷል። ያ በድንጋይ ላይ ጻፈው አርጋ ታርግ የፊቱ ሁሉ የሙሴ ያበራ ነበር። ያ በፊደላት በድንጋዮች ላይ የተቀረጸ የምን አገልግሎት? የሞት አገልግሎት ምን ማለት ነው? ሙሴ ይዞ በወረደው ያው ክብር አለው ያ ኪዳን እና በዛ ኪዳን ባገለግልህ ውጤቱ ምንድን ነው የሚሆነው? አቤት ኦሪትን ባገለግልህ ውጤቱ ለአንተ ምንድን ነው? የምን አገልግሎት ነው? የሞት አገልግሎት። ያን ሁሉ አርግ ከነገርኩ በኋላ ውጤቱንም ነግርሃለሁ። ምን ብዬ? አባቶ እርዳን አቅም ስጠን። ያን ሁሉ ነገር ከነገርኩ በኋላ አርግ አታርግ ካልን በኋላ ምንድን ነው የሚሆነው? ውጤቱን ነግርሃለሁ፣ ካላደረክ ትሞታል። ኦኬ። እና እድሜ ዘመኑን በሙሉ ማድረግ የሚችል ሰው ይኖር ይሆን? ከሰባኪው ጨምሮ ይቻላል? አይቻልም አይደል? ስለዚህ ምን ትሆናለህ ማለት ነው? ትሞታለህ። ኦሪትን ብሰብክ ኦሪትን ባገለግልህ ትሞታለህ ነው። የሞት አገልግሎት በክብር ከሆነ እሺ፣ የመንፈስ አገልግሎት ማን? የመንፈስ አገልግሎት ቅድም አይተናል። በመንፈስ የሚሆን ምን ኪዳን? አዲስ ኪዳን። በመንፈስ ለሚሆን አዲስ ኪዳን። ኦኬ። የመንፈስ አገልግሎት ወይንም ምን ኪዳን? አዲስ ኪዳን ማለት ነው። እንዴት ይልቅ በክብር አይሆንም? ኦኬ። ያኛው የተሻረው የፊተኛው ኪዳን ክብር ነበረው፣ የሙሴ ፊት እስኪበራ ድረስ። ያ የሞት አገልግሎት ማለት ካገለገልኩ ትሞታል፣ ልታደርገው አትችልም፣ ውጤትም ተጽፏል እዛው ጋር፣ ትሞታል። በሕይወት ዘመን በሙሉ እርጉም ትሆናለ፣ በፍጻሜውም የዘላለም ጥፋት፣ እርጉምም ሙትም ነው የምትሆነው። ስለዚህ የመንፈስ አገልግሎት ወይም የአዲሱ ኪዳን አገልግሎት እንዴት ይልቅ በክብር አይሆንም? አሁን እንዴት በክብር ነው ይልቅ? እያወዳደር አይደለም እንግዲህ። የተሻለ ነገር እኮ ይሄው ነው። ያኛው ምን አለው? ክብር። ይሄኛው ምን አለው? ይልቅ ክብር አለው። ምንም አይገናኙም። የሚበልጥ ክብር አለው። አንድ ክርስቲያን
እንደ ክርስቲያን አንድ አገልጋይ እንደ አገልጋይ ዘማሪም ይሁን ሰባኪም ይሁን በዚህ ዘመን ያለው ደግሞ ማአት ነው ሐዋርያ ሲኒየር ጁኒየር ምናም የፈለገውን አይነት ሰው ቢሆን አዲሱ ኪዳን በክብር ኦሪቱን ወም የብሉይ ኪዳንን በክብር ይበልጣዋል ብሎ መናገር ካልቻለ ለምንድን ያገለግለው? የምን ኪዳን አገልጋይ ሆኖ ነው የቆመው? እሱ እግዚአብሔር እኮ ያበቃን የትኛው ኪዳን አገልጋይ? ኦኬ። ለዚህ ያንድ አገልጋይ ያንድ ዘማሪ ያንድ ሰባኪ ያንድ ምናምን ያገልግሎቱ ጥራት ብዙ መለኪያዎች ይኖራታል። አንደኛው እንዶን ታቃላችሁ ብሉይ ኪዳንን ሲሰብክ ምን ኪዳን አርጎ ከሰበከ ነው? አቤት ብሉይን ብሉይ አርጎ ከሰበከ አንተን ራሱ ከዚህ ዘመን ወስዶ ከመስቀል ወደዛንም ይወስድ። ብሉይን አሁን ምን አርጎ ነው መስበክ ያለበት? አዲስ ኪዳን አርጎ ይሰብካል። እንደማን? እንደ ራሱ እንደ ጌታችን እንደ ኢየሱስ ክርስቶስ ክብር ለርሱ ይሁን። ቀጥሎ ደግሞ እንደ ሐዋርያቱ ኢየሱስ ምንድነው ያደረገው? ሐዋርያቱ ለብቻቸው ሲሆኑ የብሉይ ኪዳን መጻሕፍትን ስለሱ የተጻፉትን ምን ያደርግላቸው ነበር? ይተረጉመላቸው ነበር። በቃ እንዲህ ነው ይሄ እኔ ነኝ ይሄ ዚጋ ነው ይሄ በዛነት ነው ይሄ መስቀሉ ስራ ነው ይሄ ማዳኔ ነው ይሄ ትንሳኤ ነው ይሄ ርገቴ ነው ይያለ ስለሱ ወደሱ እየቀየረ ይተረጉምላቸው ነበር። ኦሪቱን አዲስ አርጎ ጳውሎስም እቺኑ ተጠቀመ። መንፈስ ቅዱስ ከመጣላቸው በኋላ እንዲሁ መጠቀም ጀመሩ። ጳውሎስ የብሉይ ኪዳን ቃልን ይጠቅስና ይሄኮ ማለት ይሄ ለማለት ነው ይላል። የሚያበራየውን በሬ አፉን አትሰረው ተብሎ ተጽፏል እዛ ዘዳግም ነው ምናምን ላይ የሚያበራየውን በሬ አፉን አትሰረው ተብሎ ይሄኮ ስለ በሬ አይደለም እግዚአብሔር ስለ በሬ ይገደዋል መሰላችኋል? እግዚአብሔር እኮ ይሄ አኒማል መብት ነው ምንድነው የእንስሶች መብት ምናምን አይደለም እና ይሄኮ ስለ አገልጋዮች ነው አላችሁ። ውይ ውይ አሉ። እስከዛ ዘመን ድረስ ምን ይመስላችሁ ነበር? በሬው በሬ ማበራየት ማሳ ላይ እህል ቦታ ወስዶ ማበራየት ለካሚያወራው ስለ አገልጋዮችና ስለ መንግስቱ ስራ ነው። የሚገርም እኮ ብዙ ጊዜ አውርተናል። ሄዱ አለቱ ጋር ደረሱ ውሃ ፈለቀ። በቃ ሰው ሁሉ አለቱ ጋር ደረሱ ውሃ ፈለቀ። ሰው ተጨነቀ። አለት ጋነን ያለ ነው ውሃ ኬት ይመጣል አሉ። ሰው ሁሉ ወዴት ነው አሉ። ዛሬም የምትጨነቁ አለት ሆነብኝ ምትሉ ድንጋይ ሆነብኝ ምትሉ ዛሬ ሰራዊት አምላክ እግዚአብሔር ከናንተ አለት ውስጥ ውሃ ያወጣል። ኢሉሉሉሉሉ ከዛ እነዚህ እንደምናህት ምንም ሲሄዱ አለቱ ካለታቸው ውሃ ይወጣም ይኖ አይወጣም ባይዘው ወይ እውነት እላቸዋለሁ እኔ አልወርድም እንደ ከመዋሽ ከአንድ ኢትዮጵያዊ አለት ውስጥ ወም ከናንተ አለት ውስጥ ምንም ለህይወታችሁ ጠብ የሚል ውሃ ያወጣ። እግዚአብሔር ከናንተ አለት ውስጥም ለናንተ የሚሆን ውሃ የማውጣት ፕሮግራም የለውም። መጽሐፉ የሚለው እስራኤል ካለት ውሃ ወጣላቸው። ከዛ በኋላ ሰባኪው የሰበከው ሲሄዱ አለት ጋር ደረሱ ነው ያለው። ጳውሎስ ገለበጠ ኖ ከመጀመሪያም ይከተላቸው የነበረ አለት ነው። ፕሬዝ ጋድ ጂሰስ ከመጀመሪያም ሲከተላቸው የነበረ አለት ነው ያም አለት ክርስቶስ ነበር ይላል። እግዚአብሔር ላንተ የሚያወጣው ከክርስቶስ ውስጥ እንጂ እንዴ ካንተ ድንጋይ ውስጥ አውጥቶማ ሌላ ነገር ነው የሚሆን። እንደ ሙሴ ላቶርስ ሜዳ ነው የምትቀረው እና እግዚአብሔር ለኛ የሚሆነውን ሁሉ ከአለት ውስጥ ነው የሚያወጣው። ማን ነው እሱ? ያም አለት ማን ነበር አለ? ክርስቶስ ነበር አለ። ያም አለት ክርስቶስ ነበር። ዋው! ያም አለት ለእስራኤል ልጆች እርካታ ለእንስሶቻቸው ሁሉ ጥጋብ የሆነው ማን ነበር? ክርስቶስ ነበር። እዚህ እግዚአብሔር በመጽሐፍ ውስጥ ለኛ አለትም ስለኛ ድንጋይም ስለኛ ጎልያድም የመተረክ ፕሮግራም የለውም። እግዚአብሔር ስለ ልጁ ነው የሚተርክል። ስለ ልጁ እየሰማህ ያለ ከርሱ ውስጥ ይፈልቃል፣ ከርሱ ውስጥ ይወጣል። እርሱም ባላየህበት ሁኔታ ሌላ ነገር መጠበቅ አይገባም። እና ምን ይላል መጽሐፍ? የመንፈስ አገልግሎት ወይም የአዲስ ኪዳን አገልግሎት ይልቅ ምን አለው? በክብር እንዴት አይሆን ይላል። እሺ ቀጥላ የኩነኔ አገልግሎት ክብር ከሆነ የቱ ነው ኩነኔ አገልግሎት? አቤት በብሉይ የነበረው አገልግሎት ምንም ሰውን ከህሊና ፍርድ ከህሊና ክስ ነጻ ማያወጣ
መስዋዕት ይቀርባል፣ እንስሳ ያልቃል፣ ደም ይፈሳል፣ መረጫጫት ነው፣ ደም በደም ነው። እንስሳ 1520 ዓመታት የተጨፈጨፈ የእንስሳ ማት ግን የኩነኔ አገልግሎት አንድ ሰው እንኳን በነዛ ሁሉ እንስሳ ደም ህሊናው ንጹህ ነኝ ብሎ አያውቅም። የኩነኔ አገልግሎት ነው። ኦሪቱ ባየው ቁጥር ይኮነናል፣ በከፈትከው ቁጥር ይኮነናል። እስቲ አስቡ የብሉይ ኪዳንን 623 አርቲክልስ የህግ አንቀጾች ወይም ኮዶች እዚህ ጋር በትልቁ ጽፈን ቸርች በራፍ ላይ بنናስቀምጥና ቸርች በመጣችሁ ቁጥር እነዚህን ያነበባችሁ ግቡ ብለ ተመጣላችሁ እየሳቃችሁ ነው ተመጣጥ። ከዛ ዛሬ ቸርች ነው ያ በቃ ኢየሱስ ጌታ ነው ተመጣጥና ታነባላችሁ። ከዛ ሁሉም ሰው ድምጹ እየጠፋ ፊቱ እየረዘመ ዞር ስትል ፓስተርም ራሱ ብሎ እሱን የሚመለከት አንቀጻል። አይ ቄስ እንትና እንኳን እንዳይሆኑ ብለ ወደሳቸው ስዞር ይሉላሃል። ሚቀር የለም ጳጳሱን ስታይ ሸከናውን ስታይ ስጋ የለበሰ ሁሉ ፊቱ ካንተ ሁሉ በህጉ ፊት ሁሉም ሰው 0 ከመቶ ነው። ትልቁ ችግራችን ምንድነው ሲባል ህግ ነጥብ የሚሰጥበትን አሰጣጥና እዚህ ዓለም ላይ ነጥብ የሚሰጥበትን አሰጣጥ ማደበላለቃችን አይደለም። እዚህ ዓለም ላይ አስተማሪ ያረምልሃል እና ከክላስ 90 ከመቶ ያመጣው ልጅ በስማም በትልቅ ቀይ ስክሪፕቶ ኤክሰለንት ምናምን ማን ይባላል። ግሬድም ከሆነ ደግሞ ኤ ፕላስ ምናምን ይባላል። ችግሩስ ነው እሱን ለምደናል። 90 ምናምን 98 የገጨው ልጅ ኤክሰለንት በቃ ኤ ፕላስ ምናምን ነው ተብለን ያደግነው። ስለዚህ ቸርችም ስንመጣ በሱቀት ነው የምንመጣው። በእግዚአብሔር ሸንጎ ፊት እግዚአብሔር ሲያርም ከ623 ትእዛዛት ውስጥ 622 የጠበቀ ሰው የለም እንጂ እስከ ዛሬ የለም እንጂ ቢኖር ነው አልኳ ቢኖር እግዚአብሔር ለዛ ሰው ዋው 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 አራጨብጭቡለት አንዷን እኮ ነው የሳተው በስማም በስማም አይልም። እዛ የጫተራው ልጅ ደግሞ አለ 0 ከመቶ ነው። ግሬድ ሲለጠፍ የሁለቱ ምንድን ነው? አቤት የሁለቱ ምንድን ነው? ኤፍ የሁለቱ እንደውም ኢንኮምፕሊት ነው የሚባለው። መጽሐፍ ምን ይላል? በያዕቆብ መጽሐፍ ምዕራፍ 2 ቁጥር 10 ህግን ሁሉ የሚጠብቅ ሰው ቢኖር ኢፍ ነው አደራ። ወፍ ብሆን ኖሮ በር ነበር ሲባል ወፍ እንኳን ነው አይደለም እንዴ? ያው ለመግለጥ ያህል ነው። ስለዚህ ቢኖር ነገር ግን አንዲቷን ቢስት በሁሉም ምን ይሆናል? በደለኝ። ትልቁ ችግር ነው እግዚአብሔር ጋር አንዷን ስስት በሁሉ ነው የምትጠየቀው። አንተ አይኔ ምኞት ነው ተመኘው እንጂ ምን አረኩ ብለህ ስትመጣ ክስ ይቀርብብሃል፣ ይነበባል። ምንም ያክል ግብዳ መልአክ ይቆምና ገርሏል፣ አመንዝሯል፣ ሰርቋል፣ ዋሽቷል ሲል እኔ በተስካን ያደኩት እኔ በእንደምን በቃ 600ውንም በደል ያነብባል። በሁሉም ተጠያቂ ይሆናል። አንዷን ይሳተ በስንቱ እንደለኛ እና እግዚአብሔር መላእክቶቹና እንዴ ፖሊስ አርጎ ቢለቃቸው ወደ መሬት ማን ነው የሚቀረው? መጀመሪያ በሮ እኔ ነው ከዚህ ዞኝ ሄደው ሚቀ ከነኮቴ ከነ ምንም ከረባት ምናም ብሎ ነገር የለምና ብድጋርጎ ይደረድራል። እዚ ቤት ማንም የለም አንተሱ እንዳዳም እርቃንህን ቆመ ሚሰፋልህን ልብስ መጠበቅ ይሻላል። አትስፋ ዝም ብለህ እኔ ያረ ሃሌሉያ እኔ በስነ ስርዓት ነው ያደኩት እናቴ ምናም ቅሱ ቅጠልክ ነው የትም አልደርስ። እርሱ ግን የማዳንን ልብስ አለበሰን የጽድቅን መጎናጸፊያ ደረበልን። እሺ የኩነኔ አገልግሎት ኦሪቱ ብሉዩ ክብር ከሆነ አቤት በዛን ጊዜ እኮ እስራኤል አንጅበዋል እኮ በኢትዮጵያውያን ላይ በሌሎችም ያልተገረዙ ይያሉ
እንደውም እኛ እንኳን ሩቅ ነን ጥቁር ነን እሱ አጠገባቸው ያለውን ፈረንጅ ያልተገረዘ ሮማዊ ያልተገረዘ ግሪካዊ ሁሉ ይላሉ። እኛም ቢያው ደግሞ ያልተገረዘ የሚለው ቃል አጥበቀው ነው የሚያነቡት አጥበቀው ነው ሲያውን ከነ ከለራችን ይሄ ደግሞ ይላል እዚ እኛን ሰው ያረገን ዳግም መወለድ የኩነኔ አገልግሎት ወይም ኦሪት ምን ነበር ክብር ነበር አየ ክብር ከሆነ ይልቅ የጽድቅ አገልግሎት ማዲስ ኪዳን የመንፈስ አገልግሎት ቀድም ያለን በክብር አብዝቶ ይበልጣል ያውዛ ጋር ይወላ how much more does glory overflow in the ministries that brings righteousness the new covenant which declares believers free of guilt ወይኔ ከዚ free of guilt ያረጋ free of guilt and sets them apart for God's special purpose ለእግዚአብሔር ልዩ አገልግሎት ላይ ምን አርጎን ከዚ ጥፋተኛነት ሊናን ያረባ ማልጠቅም ከሚል ኩነኔ ነጻው ናም የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣል። የጽድቅ አገልግሎት ማለት ነው the new covenant አዲሱ ኪዳን አዲሱ ዌል የበለጠ ዋው እና ድለኛ ነን አይደል ቆይ ከርማል እሺ ይሄ ሁሉ ሲሆን እኛ አለን እንዴ ይሄ ሁሉ እኛ በሌለንበት ቆን በሌለንበት እግዚአብሔር ደግ ነው እንዳር ተቀላ ለምንድነው አዳምን የመጀመሪያ ቀን ማይፈጠረው እግዚአብሔር ያልፈጠረው ለምንድነው ሁሉን ነገር ጨርሶለት አበባውን ምፋፋቴውን ተራራውን ምኑን በቃ ሰንሴቱን ሰንራይዙን በቃ ሚያምረውን ሁሉ እንስሶቹን ድስሚሉ ቢራቢሩ ወፉን ሁሉ ፈጥሮ ከጨረሰ በኋላ ባለቀ ነገር ላይ አዳምን አመጣና ቆጭ አረገው አዳም እነዚህን ሁሉ በመስራት ተባባሪ ነው አዳም ባለቀ ነገር ውስጥ ገባ የተባለው እንን ታቃላችሁ አዳም የቀሩ ነገሮች አሉ ጨርሳል ተባለ አልቋል ጠብቀው ሚያስጠላላ እባቡ አላ ያስጠላላ ስለዚህ ያለቀው ነገር ካንተ የሚጠበቀው ምን አርገ ያዘው ጠብቀው አንድ የሚያበላሻ ካል ሲኖር አብጃው ልክ ዮሐንስ መረቡን እንደጠገነ ያ የከበረ እንኳ ኦሪቱ ማለት ነው ክብር ነበረው አዎ ያ የከበረ እንኳ እጅግ በሚበልጠው ክብር የተሻሉ ነገሮች እነሱ እናጠና አይቆይ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷል ክብር ነበረው አሁን ግን የሚበልጥ ክብር ያለው ሲመጣ ምኑን አጣ በወቅቱ ግን ብርቅ ነው ካህኑ በጊዞ ሲሄድና ሲያርድ የኛ ኢትዮጵያ ቢኖር ይቀናል አይቀናም ወይሪላል አምላካቸው ጋር ነብያቸው ሲገናኝ የኛ ሀገር ተራራም ያመልከው ሰውዬ ይቀናል አይቀናም ይቀናል ክብር ነበረው አምላክ ነበራቸው ተስፋ ቃል ነበራቸው የመሲ ንግርት ነበራቸው ኪዳን ነበራቸው ነቢያት ነበሯቸው የመቅደስ ሥርዓት ነበራቸው ተወቃ የኛ ሰው ያ ዛፊ ተክላል ሲያርግ ይተልቅበታል ይሄ ነገር አምላክ ሰው ነው አይቀርም የኛ ሰው የሆነ ተራራ ይወጣል ተራራው ቀለል ሲል ዝም ብሎ ተራራ ይለዋል ከባድ ሲሆንበት የነገር አምላክ ነው ይላል ወንዝ አነስ ያለ በእግሩ አቋርጦ ይሄዳል አምላክ አይደለም ይላል አንድ ቀን ተራርጎት ሲሄድ አምላክ ነው ይላል እንዴ ያሉ ይኖሩ ነበር የኛ አባቶች ምንም አንጀማ ያስፈልገውም የኢትዮጵያውያን የአፍሪካውያን የጣሊያናውያን የቻይናውያን የአሜሪካውያን በአጠቃላይ ከእስራኤል ዘር የወጣው ውጪ በሙሉ ነጭም ጥቁርም ቢጫውም ፈረንጁም አፍንጫ ድፍጡጡም አፍንጫ ሰልካካውም ኮሪያው ምኑም ይሄ በሙሉ አህዛብ ነበር ድንጋይ አምላኪ ተራራ አምላኪ እንጨት አምላኪ ወንዝ አምላኪ ነበርን አክሱምን ከወሰድክ አምልኮተ እግዚአብሔር አይደለም ታሙዝ ነው የወሊድ አምላክ ነው ሐውልቱ ራሱ የወንድ የጾታ አካል ነው ታሙዝ የወሊድ አምላክ ነው ሴቶች እዛ ጋር ሄዶ ይሳላሉ ልጅም ቢሲላቸው ምን ሁሉ ምን በቃ እንደዛ ነው ምን ኛን ሰው ያረገን ወንጌል ነው አሜን ወንጌል ነው ዳግም ይወልዳል ያ የከበረ በብሉ የነበረው የከበረ እንኳ እጅግ በሚበልጠው በአዲሱ ኪዳን ማለት ነው ክብር ምክንያት በዚህ ነገር ምኑን አጥቷል ክብሩን
አጥቷልና አሁን እዚህ ጋር እንደሰው መጥቶ እናንተ ክርስቲያኖች ናችሁ እኔ ግን እስራኤላዊ ነኝ ቢልስ ምኑን ያጣ ነው? ክብሩን ባጣ ነገር ሊያንጅብብን ይፈልጋል። ከዚህ በኋላ አይሁዳይም ሆን ግሪካይም ሆን ምንም ጥቅም የለው። መጽሐፍ እንደሚል መገረዝም አለ መገረዝም ጥቅም የለውም በክርስቶስ አዲስ ፍጥረት መሆን አለቀ። ታቃላችሁ አይደል? አንዳንድ ክርስቲያን አገልጋዮች ከኛ ጋር እኩል ለመሆን ለመብለጥ ሲፈልጉ የአይሁዶችን ልብስ ገዝተው ያመጣሉ። ከየት ሀገር እንደሆነ የአይሁዶች ጣቂያል ቆቡ ምናምኑ አለ ገዝተው አምጥተው እሱን አርገው ምናምን ምናምን በቴሌቪዥን እናያቸዋለን። ወርኛም ሰፈር አሉ እናያቸዋለን። ጅማም አሉ። ምን መሆናቸው ነው? አባ እኛ በኮትነን እኛ በሸሚዝነን ንሱ ግን የአይሁድን ልብስ ለብሰዋል። አሜን። ጣቂያውን ቆቡን መጽሐፍ ክርስቶስን ልበሱት አለ። ሰውየው አቡጀዲ ለብሶ ይመጣል። ኦኬ በለጠን አልበለጠን በለጠን አልበለጠን ሰው ይወርዳል እንዴ? የሚበልጥ ክብርና የሚበልጥ ኪዳን መጥቶ ይወርዳል እንዴ? ሰው እዚሁ ከተማ አንዱ እንደዚህ አርጓል አንዱ ፓስተርና ከዛ ድንገት ፈላሻ ይሆናል ብዬ ጠየቅኩኝ። ምን ፈላሻ ነው እንዴ ምናምን አልኩኝ። ኧረ ደቡብ ነው አሉ። ታዲያ ደቡብን ሰው ያረገው እኮ ኢየሱስ ነው ሙሴ አይደለም እኮ። ደቡብን ሰው ያረገው ኢየሱስ እንጂ ሙሴ እኮ አይደለም። ተወርዳለህ እንዴ? ተወርዳለህ እንዴ? ጣቂያ አርገህ ተወርዳለህ? ክርስቶስን ልበስ ተብለህ ተወርዳለህ እንዴ? አይ ሰው ያን ሲያርጉ በቃ መንፈስ ጨርቁ ላይ ፓወር አለ ብሎ ያምናሉ። እንደዚህ ነው ሰው ሁልጊዜ። በነገራችን ላይ አሁን ዲዮኛ ከመአገለግል የሆነ ለየት ያለ ልብስ ብለብስ ደስ የሚለው ይኖራል። የሆነ እንደው ዘርገግ ያለ ይሄ ከዚህ ሳፋ ያለ ባረክ እዚሽ ጋር ሆነች ነገር ባሰር ደስ አይልም? የሆነ ከኔ ውስጥ የሆነ ነገር ያለ አይመስልም? ግን ወገኖች እሱን ሁሉ ልብስ ለብሼ ያን ክርስቶስን ማያሳይ ደረቅ የጴንጤ ወሬ ባወራለስ ምን ይጠቅማል? በቲሸርቶኝ ክርስቶስን ባብራራልኝ የሚሻል መሰለኝ። የሚጠቅመው እሱ ይመስለኛል። ግን ሰው በተፈጥሮ ቲያትር ይወዳል። ደግነቱ ቲያትር መመልከትም እንወዳለን መስራትም እንወዳለን። ሰውም እኮ ይወዳል ማየት። ምን አይነት ነው የለበሰው አንተ እንትን እንትን እያልን ደስ ይላል። ያ የከበረ እንኳ እሺ፣ ያ አንደኛ ያ የከበረው በሚበልጠው ክብር ምኑን አጥቷል? ክብሩን አጥቷል። ሁለተኛ ያ ይሻር የነበረው በክብር ከሆነ ክብር ነበረው አይደል? ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗል። አሜን። ይሄኛው በአዲሱ ኪዳን ያለው ተስፋ፣ በአዲሱ ኪዳን ያለው አገልግሎት፣ በአዲሱ ኪዳን ያለው ስርዓት፣ በአዲሱ ኪዳን ያለው መስዋዕት፣ በአዲሱ ኪዳን ያለው ካህን፣ መቅደሱ፣ ሁሉ ነገር እጅግ ይልቅ ይበልጣል። እጅግ ይልቅ ይበልጣል። በዚህ ውስጥ ያለ ተስፋ እዚህ ውስጥ እኮ ያለ ተስፋ ምን ታቃለ? ህጉን ሁሉ ብትጠብቁ ብትታዘዙ የምድርን በረከት ትበላላችሁ። አለቀ። ወይኔ ትእዛዛቱን ሁሉ ብትጠብቁ በቀኝ ትቀመጣላችሁ ይላል አይልም? የለም እኮ በቀኝ መቀመጥ ሚል ራሱ የለም እዚህ ውስጥ። ህጉን ሁሉ ብትጠብቁ ልጆቼ ሆናችሁ ዳግመኛ ትወለዳላችሁ ይላል እንዴ? የለም። ራሱ ዳግመኛ መውለድ የሚቃል እዚህ ይሄ አያውቀውም። ሚለው ምንድን ነው? ህጉን ሁሉ ብትጠብቁ ሰንበቶችን ባታረግሱ ወዘተ የምድርን በረከት ትበላላችሁ። የምን በረከት? የምድርን በረከት ትበላላችሁ። እምቢ ብትሉ ባትታዘዙ ደግሞ ምን ይበላችኋል? አቤት ሰይፍ ይበላችኋል። በቃ ብሉይ ኪዳን እንዲህ ነው፣ ትበላለህ ወይም ትበላለህ። የምድርን በረከት ትበላለህ፣ እምቢ ካልክ ደግሞ ሰይፍ ይበላል። በቃ ይሄ ነው። ሁሌ ትበላለህ፣ እሺ ብለህ ትበላለህ። አብሮት ይኖራል። ይሄ ነው ጥሩ ነው። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗል። እዚህ ውስጥ ለምሳሌ እዚህ ውስጥ ያለው በረከትህ የምድር በረከት ነው። እዚህስ ጋር ያለው እዚህ ውስጥ ያለው ደግሞ ሌላ ነው። ለምሳሌ ልጅነት
እዚህ ውስጥ የአብርሃም ልጅ ነው ሰው ቢሆን ቢሆን የማን ልጅ ይሆናል የአብርሃም ልጅ እዚህ ውስጥ የማን ልጅ የእግዚአብሔር ልጅ እዚህ ጋር ብትቀመጥ ብትቀመጥ በዳዊት ዙፋን ተቀመጣለ እዚህ ጋር በእግዚአብሔር ቀኝ ተቀመጣለ እዚህ ጋር ምድርን ነው የምትወርሰው እዚህ ጋር እግዚአብሔርን ነው የምትወርሰው እዚህ ጋር ግዑዝ ርስት ነው እዚህ ጋር ሕያው ርስት ነው አይገናኝም አይደል እንዴ እዚህ ጋር ራስ የሆነው ሙሴ ነው እዚህ ጋር ክርስቶስ ነው ሙሴ ባሪያ ነው ልጁ ልጅ ነው እዚህ ይሄኛው አያወርስም ይሄኛው ያወርሳል አየው በጣም ልዩነት አለ ለዚህ ነው የሚሻለው ነገርን እንድናውቅም እንድናጠናም የተፈለገው እጅግ ሊቅ በክብር ሆናል ቀጥለው እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን ሆ አጻጻፉ ነው ያጩ እ ይሁን እንትን ሚል ቡድን አለ እንዴት እንደዚህ ይባላል ይሄኮ ምናም ይላል አይደል ጳውሎስ እንዲህ አለ እንግዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን አንድ አገልጋይ አንድ ዘማሪ አንድ ወንጌላዊ አንድ ሰባኪ በዚህ ጉዳይ ላይ እጅግ ገልጦ ካላወራ እጅግ ገልጦ ካልተናገረ በክርስቶስ የመጣው ኪዳን ተስፋ ክብር ርስት ውርስ መስዋዕት ካህን መቅደስ ወዘተ አይገናኝም አብልጦ ይበልጣል ስለዚህኛው ዘምር ስለዚህኛው ስበክ ስለዚህኛው ጸልይ በዚህኛው አገልግል በዚህኛው ጸልይ ካላለ ከዚህኛው ጥቅስ ጋር አብሮ ይሄድ አይደለም እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እናገራለን ምን ነገር ግን አሳባቸው ደነዘዘ ወይም አንደርስታንዲንጋቸው ደነዘዘ ምን አደነዘዘው ዮ በደም ስሙ እቺን ነው የፈለኩት ምን ኪዳን ነው የሚለው እዚ በእናታችሁ ነገሩ ምን ኪዳን ብሉይ ኪዳን ሲነብ ብሉይ ኪዳን የት ነው ያለው መጽሐፍ የት ነው ያለው ውዳሴ ማርያም ውስጥ ታምረ ማርያም ውስጥ ነው በዚህ ውስጥ ይሄው ብሉይ ኪዳን ሲነበብ አደራ ሲነበብ ነው ያልኩት እኛ እዚህ ቤት አላነበብ ነው ኢየሱስ እንዳረገው ሐዋርያት እንዳደረጉት ነው ያረገነው ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና አንዳንዴ እዚህም ጋር ካልተጠነቀቅ በጌታ ሆኖ ይሄድን ዛዜ ይኖራል ብሉይ ኪዳን ምን ሲል ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ አቤት እስከ መቼ እስከ ዛሬ ይኖራል ምን ይመስለፍ እንዴ አምሮ ውስጥ መጋረጃ ይኖራል ብሉይ ኪዳን ምን ሲል ቃል በቃል ብሉይ ኪዳን ምን ሲል ሲነበብ ታዲያ ምን እናርገው ወገኖቼ ከተነበበ መደንዘዝ ነው ምን እናርገው አቤት ኢየሱስ ያረገውን ሲነበብ ነው አይደል የሚያደነዘዘው ሲነበብ ነው አይደል መጋረጃ ህሊናን የሚያደነዘዘው የድሮን ሊቀ ካህን ያያየ ኢየሱስን እንዳታይ የሚያረገው ሲናን ያያየ መስቀል እንዳታይ የሚያረገው የበግና የፍየል መስዋዕት ያያየ ያኛውን እንዳታይ የሚያረገው የሚታይ መቅደስና ስርዓት ያያየ መንፈስ የሆነውን ዓለም እንዳታይ የሚያረገው እሱ ሲነበብ አይደል ታዲያ ምን እናርገው ኢየሱስ ያረገው ኢየሱስ ምን አለ እነዚህ መጽሐፍት ሁሉ የሚናገሩት ስለኔ ነው ስለዚህ ምን እናርገው እዚህ ውስጥ ማንን መፈለግ ኢየሱስን እየፈለጉ ስለ ኢየሱስ ማውራት ባጭሩም ማረግ ነው ብሉይ ኪዳንን ምን ያርግላቸው ነበር ይተረጎምላቸው ነበር ብሉይ ኪዳን አይነበብም ምን ይደረጋል ይተረጎማል ብሉይ ኪዳን ሳይተረጎም እንደወረደ ካመጣው ብዙ ነገር ላይ መላቀጡን የሚጠፋ ኪዳንን ነው የሚምታታብ መዝሙርን ነው የሚምታታብ ካልተተረጎመ እንደወረደ በቃ አዳም ሔዋን ሳቱ ምናም እባብ ገባ ከዛ ተባረሩ ኖህ መርከብ ሰራ አለቀ ይሄማ ብሉይ ኪዳን የብሉይ ኪዳን ታሪኮች ናቸው ወደ ኢየሱስ ቀይረው ጎስፕል አርገው ኢየሱስ ሁሉ የሚያወሩት ስለኔ ነው አንድ መርከብ ስለሰራ ሰውዬ የማውራት ፕሮግራም የለውም እግዚአብሔር አንድ ዳዊት ስለሚባል ወጣት ልጅና አንድ ጎልያድ ስለሚባል ግብዳ ሰውዬ ድብድብ የማውራት ሐሳብ አይደለም ያለው ኢየሱስ ሁሉም ነገር የሚያወራው ስለማን ነው ስለኔ ነው every story ባይብል ውስጥ ያሉት በሙሉ ስለማን ነው የሚጠቆሙት ስለ መሲሁ ነው ጳውሎስ እንኳን ካዳም ጀምሮ ምን አለ አዳም እንዶ የጳውሎስ ትርጉም እንኳን ብናይ ፊተኛው አዳም ለሁለተኛው አምሳሉ ነበር ብሎ ጀመረ ቲ አምሳሎ
the same meaning no entunu miastalalefot yeza so yetari aho adam enqelf tosh argo wosedo min alle egziaber yeletulet adamen yefetere kan setiyuan mefetere ichilim ando anda andi set argo mefetere sichil adamen bichawun adaregew lemin betekristiyan wede helluna sat meta kristos befit nebere ginsa betekristiyan dingeti aidellechim hewan ba adam atent ust inde neberej betekristiyan be kristos libus neberej ግን ቤተ ክርስቲያን ወደ መታየት የምትመጣው ክርስቶስ ከሞተ ነው ስለዚህ አዳም ጥልቅ እንቅልፍ ወሰደው ዝም ብሎ እንቅልፍ አይደለም የሞተን ያህል ጥልቅ እንቅልፍ ከዚያስ ሲነሳ ሴቲቱን አያት እንዲህ አለ አጥንቷ ካጥንቴ ስጋዋ ከስጋዬ ጳውሎስ ወሰደ ምን አለ እኔ ይሄንን ስለ ክርስቶስና ስለ ቤተ ክርስቲያን ነው ማወራው እንዴት እኛም የሱ አጥንትና ስጋውነን ከምን ተነስቶ ከሙታን ተነስቶ አጥንቷ ካጥንቴ ስጋዋ ከስጋዬ አዮ በውድቀቱ እንኳን ያዳምን ውድቀት እንኳን ለክርስቶስ ማዳን ተጠቀመበት በአንዱ ሰው አዳም ምክንያት ሁሉ ኩነኔ እንዳገኘው በአንዱ ሰው በክርስቶስ ጽድቅ ምክንያት የሚያምኑበት ሁሉ ይጸድቃሉ ነገር ግን በአንዱ ሰው ኃጢአት የገበው ኩነኔ በአንዱ ሰው በክርስቶስ ጽድቅ ከመጣው ህይወትና ጽድቅ ጋር በመጠን እኩል አይደለም አንዳንድ ሰው ወደ አዳም ክብር መለሰን ስለሚል አይ ድንቁራ ያለ ትምህርት ክርስቶስ ሞቶ ወደ አዳም ክብር መለሰን አና በአንዱ ሰው የመጣው ኩነኔ መጠኑና በአንዱ ሰው ጽድቅ የመጣው የተቆጠረልን ጽድቅ መጠኑ ኩል አይደለም በአንዱ ሰው በክርስቶስ የመጣው ጽድቅ ጸጋ ከመጠን ይልቅ እጅግ በለጠ ይቅርታ እሺ ምን ይላል ነገር ግን አሳባቸው ደነዘዘ ምን ሲነበብ ብሉይ ኪዳን ሲነበብ ስለዚህ ብሉይ ኪዳን ይደረጋል ወደ ክርስቶስ ይተረጎም ዳዊት የሚባል ትንሽ ልጅ ወጣ ጎልያድ ግብዳ ነው ዛሬ ችግርህ ግብዳ ቢሆንም ዛሬ ደሞ ክርስቶስ ያፈርስልሃል እኮ አይልም ዳዊት ራሱ ይሆናል አገልጋዩ ዛሬ መጥቼልሃለሁ አፈርሰዋለሁ ዛሬ አፈረስኩት እንደ ግብዳ ይቆመብህን ጎልያድ መጻፍ ኖ ዳዊት ክርስቶስ ነው ዳዊት ክርስቶስ ነው ዳዊት በቤተልሔም ተወለደ ኢየሱስ በቤተልሔም ተወለደ ዳዊት የበጎች እረኛ ነው ኢየሱስ መልካም የበጎች እረኛ ነው ዳዊት ከአባቶቼ በግ አንድስ እንኳን አውራ ያወስደውም ማለ አውሬ ቢነክሰው እንኳን ተከታተይ አፉን መጥቼ ነው ማስጠሩ አንድ ኢየሱስ ከበጎቼ አንድስ እንኳን አይጠፋም ማለ ዳዊትን ምናምንቴዎች ሰዎች ኃጢያተኞች ሰዎች ተከተሉት እዳ ያለባቸው ሰዎች ተከተሉት ይላል ኢየሱስን እነማን እንደ ተከተል ነው ማብራሪያ ነው ማብራሪያ ነው ግን ከዳዊት ጋር የተከተሉት ኃጢያተኞች በማግስቱ ሌላ ስም ተቀየረላቸው ኃጢያተኛና ደካማ አዳ ያለባቸው ናቸው ሲከተሉት ከሱ ጋር ጥቂት ቀን ከዋሉ በኋላ የዳዊት ኃያላን ተባሉ ስማቸው ተቀየረ ከክርስቶስ ጋር ኃጢያተኛ ነኝ ብለ መለመላህን እንዳዳመጣ እግዚአብሔር ክርስቶስን አለበሰ ከዚህ በኋላ እግዚአብሔር ልጅ ነህ የክርስቶስ ታናሽ ወንድም ነህ የክርስቶስ ታናሽ እንጂ ምናምንቴ ተራ ባለዳ አይደለህም እና ዳዊት ተናገረ ቅዱስን መበስበስ ያይዘን ዳተተውም አለ ስለ ራሱ መስሎን ነበር ለካ ጴጥሮስ ነገረ ዳዊት እኮ ያለው ስለ ክርስቶስ ነው ቅዱስን መበስበስ ያይዘን አይ መጽሐፍት ሁሉ የሚያወሩ ስለማን ነው ስለመሲሁ ብሉይ ኪዳን ውስጥ አንድ ሰው አንቦ ክርስቶስን ማየት ካልቻለ የዮሐንስ ወንጌል እያነበቡ ሁሉ ምዕራፍ 5 ላይ ቁጭ ብሎላል አንዳቸውም ክርስቶስን አያዩ መሲሁ አይታያቸው በቃ ጎልያድ ዳዊት ጎልያድን ገደለው ፑ ይገርማል ገነደሰው እኮ ብሎ ያነባሉ ይና እያንዳንዱ ነገር ለፑ ይገርማል ያምላክ ስራ ቆሮ ግሩም እኮ ቀይ ባህር ተከፈለ ይገር ጳውሎስ ቀይ ባህርን እንኳን እሱ ከክርስቶስ ጋር የተካፈልነው ህይወት ነው ያለኮንም ያወራ በሞቱ ውስጥ ከሱ ጋር ያለን ህብረት ቀይ ባህርን እንኳን እኛ ጋር እናመጣለን ቀይ ባህር ተከፈለ ዛሬ ይከፈላል ባህር ችግሩ እኮ ነገም ደሞ ነገም ልናስከፍል እንመጣለን እንደ ቀይ ባህር እኮ አንዴ ነው ተከፈለው ቀባርኩ አንዴን ተከፈለው እኛ እኮ ሁሌ አገልጋይ በመጣ ቁጥር ነው ዛሬ ከፈላል የሚል እኔ እኮ የመሰለኝ እስካሁን ተከፍሎ አልፎ ያላችሁት ክብር ህይወቱስ መስሎኛል እሺ እኔም እንዳልኮነናችሁ ወደዚህ ልምጣ ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከመቼ እስከዛሬ ድረስ ይኖራልና በክርስቶስ ብቻ
ረንዲ አይባልም የተሻረ ነው ነው የሚለው በክርስቶስ ብቻ ምን ሆነ ነው ምን የብሉ ኪዳን ተስፋ የብሉ ኪዳን አገልግሎት የብሉ ኪዳን ኪዳን የብሉ ኪዳን ስራት የብሉ ኪዳን ህይወት የብሉ ኪዳን ሊቀ ካህኑ መስዋዕቱ መቅደሱ ይሄ ሁሉ በማን የተሻረ ነው በክርስቶስ ተሽሯል አሁን ቅዳሜ ሰንበት ይያልክ መከራን አትብለ ክፍል ገብተ ተማር ፈተናን ተፈተን አሁን እኔ ክርስቲያን ነኝ ግን በጌታ ነኝ ግን የ1983 የሰራው ታጥያት እስካሁን ልቤ ውስጥ አለ እስነ ልቦና ችግር ነው ደግሜ ኃጢአታቸውን ምን አለልም አላስብም አንደነ 83 93 ምትለው ለምን ሲባል የልጅ ደም ሰርዞታል አንተን ከነበደል ማየት ምችለው ላንተ ብየኩ አይደለም የልጅን ደም መካድ አልችልም የልጅን ደም መርገጥ አልችልም በልጅ ደም ውስጥ ማየው ሰው ሁሉ የደሙን ያህል ንጹህ ነው ልክ መስዋዕቱን ያክላል አዲስ ኪዳን ግን ይደነዝዛል እሺ በማን የተሻሩ ናቸው እነዛ ነገሮች በክርስቶስ ሻረ ነውና እሺ ቀጥለው ነገር ግን እስከ ዛሬ ድረስ አሁን ራሱ እዚህ ቤት 9 ሰው አላልኩም አሁን ራሱ እዚህ ቤት 9 ሰዎች አሁን ራሱ ይሄንን ማይቀበሏል ነገር ግን እስከ ዛሬ ድረስ እንትን አለኝ ሞባይሌ ላይ ትሩ ኮለር የሚባል አፕሊኬሽን አለና ገና ስትደውል ስምህን ያመጣልኛል ያው እስላሙም ኦርቶዶክሱም ጴንጤውም ስለሚሰድበኝ ስሙን ማወቅ ጥሩ ነው ብዬ ሱን ጫን ሄኖክ ነው ጫነልኝ መሰለ ከዛ አሁን ሲደውሉ ስም ያመጣል አንዳንድ ሰዎች ዛሬ ጠዋት ማለት ነው አንዷ ደወሉና ስማቸው ይመጣል ገና እንደደወለ ስም ይመጣል ከዛ ደና ነው ታስቴር ስል ዊ የእግዚአብሔር ሰው ጌታ ተናገረ አለች ከዛ ከዛ በኋላ አይደለም እናቴ አይደለም ሞባይል እንደዚህ ነው ሶፍትዌር ነው ምናን አላልኳቸው አይደለም ሞባይሌ ስም ስለሚያወጣ እሺ ወ እንዲያርገው ነው እንደሚያታለሉን እሺ ነገር ግን እስከ መቼ ድረስ እንሉያ እስከ ዛሬ ድረስ የማን መጽሐፍት የሙሴ መጽሐፍት በተነበቡ ጊዜ ሁሉ በእናታችሁ ያዙልኝ በተነበበ ጊዜ የሚለው ሲነበብ የሚለው ብሉይ ኪዳን ሲነበብ የሚለው እንዳትረሱ አሁን ምን ይለዋል የሙሴ መጽሐፍ ምን በሆነ ጊዜ ሁሉ በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል ድርግም የሙሴ መጽሐፍ በተነበቡ ጊዜ ሁሉ ምን ያደርጋል ምን ይመስለውን ፓስተር እውር ያረጋል ምን መሰለውን አጋንንታ ወጪ ድንዙዝ ያረጉታል ስታየው በእኛ ሀገር መደንዘዝ ምን መሰለ በእኛ ሀገር መደንዘዝ ቀስ ብለህ ማስተማር ቀስ ብለህ መጸለይ መደንዘዝ ይሄ እኮ እዚህ ጋር ደነዘዘ የተባለው ሰው እኮ እየተገለባበጠም ይሰብክ ነው ገላትያ ላይ ያሉ ሰባኪዎች በዚህ ሮጦ በዛ ነው የሚመጡት ራባሳ ሻንቶና ማክሬ ባጃላ ባናት ላይ ተግሉ ጳውሎስ ግን የህግ ትምርት ውስጣቸው ሲገባ ይህንን አዚም ማን ያደረገባቸዋል አዚም ያደረገው ሰውዬ ግን ጠንቋይ ነው ወይ ሰባኪ ነው ሚገርመኝ ገላትያ ውስጥ አዚም አድራጊው እሱን ጠቅሶ ጠንቋይ ይረግማል ገላትያን ጠቅሶ ለእውነት እንዳትታዘዙ ማናዚ ማደረገባችሁ ተብሎ ንጻፍስቲ ያዚ መናፍስትን ሰውየውን ነው መገሰጽ ይሄ አሁን ገብቷል ስለሱ ነው የተጻፈው ኮት ያደረገ ሰውዬ እኮ ነው አዚም ያደረገው አሜን ነው ሃሌሉያ ወገኖቼ እንዴት በእምነት ብቻ ይጸደቃል እስቲ አስቡት በጸጋዳንን ምናምን የሚሉ አሉ ወገኖቼ ለመዳን መስራት ያስፈልጋል አሜን ሲል አሜን አሉ ጳውሎስ በክርስቶስ ጸጋ ከዳናችሁበት ከዚህ እውነት እንዴት ፈጥናችሁ ፈቀቅ እንዳላችሁ ደነቃለሁ
ይህን የሰበከላችሁ የሰማይ መልአክ እንኳ ቢሆን ወይም ከኛ መሃል አንዱ ሾልኮ መጥቶ ቢሆን የሰበከ የተረገመ ይሆን። እናንተ የማታስተውሉ ዛት ሚንስ የደነዘዛችሁ የገላትያ ክርስቲያኖች ክርስቶስ እንደተሰቀለ ሆኖ ይታያችኋል ነበር? ድናሃል ሲሉ አዎ እንዴት ተሰቅሏል? ጸድቄያለሁ ትላላሃሉ አዎ እንዴት ተሰቅሏል? ትሏል ነበር? ለዚህ እውነት እንዳትታዘዙ ማን ነው ወደ ህግ ፈቀቅ ያደረጋችሁ? ይህን የሰበከላችሁ የተረገመ ይሁን ይህንን አዚም ያደረገባችሁ። ኦኬ አዚም ያደረገው ሰውዬ ጠንቋይ ነው አይደል? ጠንቋይ ነው። እና እሱን ጥቅስ ጠቅሶ ጂኒ መርገም ሰይጣን መርገም መጀመሪያ አዚሙ ምንድን ነው? አዚሙ መተት ነው? አስማት ነው? የህግ ትምህርት? የህግ ትምህርት ለመዳን እንደዚህ ሪቹዋልስ ያስፈልጋሉ፣ እንደዚህ ነገሮች ያስፈልል። በኢየሱስ ባለቀ ስራ ማመን አይደለም ያድነው፣ ያንተም ተጨምርበት አለ ብሎ የሚያስተምረው ትምህርት አዚም ተባለ። ስለዚህ ያን ያስተማረው ሰው አዚም አድራጊ ይባላል። እሱም ወይ ፓስተሩ ነው ወይ ቄሱ ነው። ነገር ግን እስከዛ ድረስ የሙሴ መጻፍ በተነበበ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። እዚህ ውስጥ እሺ፣ ወደ ጌታ ዞር ባለ ጊዜ ሁሉ መጋረጃው ይወሰዳል። But whenever a person turns in repentance and faces to the Lord, the veil is taken away. አንድ ሰው ወደ ጌታ ወደ ኢየሱስ ሲዞር የኦሪት ስርዓት ወግ፣ ተስፋ፣ ህግ፣ ኪዳን፣ ደም፣ መቅደስ ምናምን እነዚህ ማደንዘዣ ናቸው። ወደ ማን ዞር ማለት ነው? ወደ ክርስቶስ ዞር ስትል እነዚህ ሁሉ ምን ይሆናሉ? ይወሰዳሉ። አደገኛይቱ መሰለ ሁለቱን ይዞ ለመሄድ መሞከር ايه ደሞ ያጨበርባሩ ጴንጤ መንገር ሃሌሉያ በርግጥ ጌታ ወሳኝ ነው እነዚህም ግን ወሳኝ ናቸው ሲል ጳውሎስ ወንጌል እንዳይለው ጸጋ ውስጥ የለም ህግ እንዳይለው ህግ ውስጥ ጓዙን ጠቅልሎ አልገባም ሁለቱን ይዞ ሲሄዳየና ይሄ ምን ወንጌል ነው አለ ልዩ ወንጌል ነው አለ ወንጌልም አለው ሌላም ነገር አለውና ስማ ወጣለት ወደዚህ ልዩ ወንጌል በጣም አደገኛው መንገድ ይሄ ነው እኔ የሃይማኖቶችን መንገድ እደግፋለሁ። የሃይማኖቶች መንገድ ጓዙን ጠቅሎ የለየለት ነው። በቃ የሚያድነው መልካም ስራ ደሃ ማብላት፣ ችግረኛ መርዳት፣ ወይን ቤት መጠየቅ፣ ገዳም መግባት፣ እንደዚህ ማድረግ፣ በጎ ስራ መስራት፣ ደሃ አሮጊት ሽማግሌ ምናምን መጦር፣ ይሄ ያጸድቃል ብሎ አምኗል። በቃ ይሄ ለየለት ነው። ደስ ይላል። ወዲያው ታውቀዋል፣ ዞር ትላል። ሌላው የነ ጳውሎስ መንገር ነው። የወንጌል ሃይማኖት ይባላል። ጸጋው በእምነት አድኗቸዋል። ማንንም እንዳይመካ ከስራ አይደለም። ይህ የእግዚአብሔር ነጻ ስጦታ ለእናንተ ነው እንጂ መጥፎዋ መንገድ የገላትያ ነች። ገላሽያኒዝም ትባላል። ሁለቱን አቻችሎ ለመሄድ የሚደረግ መንገድ። እሺ ወደ ጌታ ዞር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጨረሰ እንዴ? ጌታ ግን መንፈስ ነው። ጌታ መንፈስ ባለበት በዚያ ምን አለ? አርነት። ከምንድን ነው አርነቱ? ለምሳሌ አንዳንድ ሰው እቺንም ጥቅስ ጠቅሶ ወገኖች የጌታ መንፈስ ባለበት በዚያ አርነት አለ ይላል። ሁላችንም ፈታፈታ እንበል። ንባቡ የሚያወራው ስለዚህ ነው ወይ? ንባቡ ቦታው ስለ ኪዳን ነው ያወዳደረ ያለው። የጌታ መንፈስ ባለበት በዚያ ማለት በመንፈስ የሚመሩ በሕግ አይመሩም ነው። አርነት አለ። ከምኑ? ከሕግ። የገላትያ 5 ንባብ ነች እቺ። ገላትያ 5 ላይ ከሕጉ በነጻነት ልንኖር ክርስቶስ ነጻ አወጣን። ከእንደገና የሕግ ባርነት ውስጥ ቀንበር ወደ ቀንበር እንዳትገቡ እንዳትያዙ የሚለው ማለት የእግዚአብሔር የጌታ መንፈስ ባለበት ምን አለ? አርነት አለ። ከምን? ከሕግ አስተምሮ ቤተክርስቲያን ነጻ ምትወጣው የጌታ መንፈስ ካለ ነው። በሕግ ባርነት ውስጥ የቆየች ቤተክርስቲያን ውስጥ ግን የጌታ መንፈስ የሚባለውን ነገር ቼክ ማድረግ ጥሩ። በቃ መንፈሱን መመርመር ጥሩ ነው። ዘም ያለውን ነገር መመርመር ጥሩ ነው። እኔ መፈራው ነገ አጋንንት ከውስጡ የሚጮህ ወንጌላዊ እንዳይወጣ ነው። እኔ ነገ መፈራው እየዘመሩ ያለው እየዘመረች ወይም እየዘመረ ያለው ብሎ አንዱ እንዳይጮህ። እኔ ነገ መፈራው እሱን ነው መፈራው። አየ ኦሪት ባለበት ህግ ባለበት ኮንደምኔሽን ባለበት ኩነኔ ባለበት ምናምን ቦታ ላይ ህግ በሚሰበክበት ቦታ ላይ ክርስቶስም ኤልያስም ሙሴም እኩል በሆኑበት ቦታ ላይ ያለው መንፈስ ቼክ ማድረግ። መጽሐፉም ይላል የጌታ መንፈስ ባለበት በዚያ ምን አለ? ከምን? አቤት መጋረጃ ከሚያደርገው ከኦሪቱ ስርዓት ምን አለ? አርነት አለ። ይቺ ቤተክርስቲያን ነገ የእግዚአብሔር መንፈስ
ነው ወይስ የምን መንፈስ ነው የምትጠራጠራት? ህግ እግሩን መክተስ ሲጀምር፣ ህግ መግባስ ሲጀምር አንዳንድ ሰዎች በጓሳይ መስለው ምንድነው አየ በቃ ዴቭስ ከዛሬ ጸጋ ጸጋ ብለናል አሁን ደግሞ አመቱ የህግ አመት ይሁን ና መስከረም ላይ በእናውጅ ይህ አመት የህግ አመት ነው ብለ ስብሰባ ላይ ስታቀርብ ወዲያው የገባ ያለው መንፈስ ምንድነው? የክርስቶስ መንፈስ ባለበት በዚያ ምን አለ? አርነት አለ። ማዝነው ግን ህግ ባለበት ቤተክርስቲያን ውስጥ ይሄ ጥቅስ ይጠቀሳል። ህግ ባለበት ዘ ወገኖች የጌታ መንፈስ ባለበት በዚያ አርነት አለ ይላል። ማንንም ሰው ቁጭ አይበል እንቁም ሁላችን እንነቃቃ። that means አርነት ይሄ ነው። ምን አሁን ምን ይሆኑ ነው አርነት? ከዛ ቁጭ ያለ ሰው ሲኖር ይገስጹታል። በኢየሱስ ስም የደንዛዜ መንፈስ ዘጋ ያለው ሰው ከቅድም ጀምሮ ቀ አይነቀነቅም ይሆን የተላከ ነው መሰለኝ። ስክ የጌታ መንፈስ ባለበት ምን አለ? አርነት አለ። ከምን ከመቀመጥ ነው አርነቱ? ከዲቮሽን ከጥሞና ነው አርነቱ? አርነቱ መዝለሉ ነው? አርነቱ ጭፈራው? ልንገራችሁ እየዘለለ ባሪያ ማአት አለ። እየዘለለ በቃ ላቡ ጠብ ብሎ ከጨረሰ በኋላ ወንድሜ እንዴት ነው ጻድቀሃል እንዴ ሲሉት እኔ አረኔ ብዙ ችግር አለብኝ ጌታ ነው የሚያቀው እና ታዲያ ምን የትኛው አርነት ነው ታዲያ ያስጨፈረ? አዋራውን ካጨሰ በኋላ ማለት ነው ስንቱ ነው እዛው ኮንፈረንስ ላይ አዋራ ጭሶ እንደጨረሰ ከክፍለ ሀገር የተጋበዘው አገልጋይ መድረኩን ይዛል። ሰላም ናችሁ ተጨፈረ? እኔ መጣሁት ዛሬ ንሳ መልእክት ይዘን ጌታ ነው ይላከኝ ሂድ ንገራቸው አይተርፍም ሰው ባላቸው ወዲያው ያቺ አርነት ታዲያ ምን ዋነች? ከህግ ነው አርነቱ ወይስ የስጋ አርነት ነበረች? ቅድማ የዳንስ አርነት አልነበረች? ምን የጭፈራ አርነት አልነበረች? ምን ከህጉ መቻርነት ወጣ? ያስለቀሰ እኮ ነው ሰውየው። ፍርድ እየነገረ ነው። ኩነኔ እየነገረ እኮ ነው። ጋንም እየታየ እኮ ነው። እግዚአብሔር ሲፈልጥ እየታየ እኮ ነው። ልጁ ላይ ጨረሰውን ቁጣ ወደ እኔ ያመጣው ነው ብለኮ ያስብክ ነው። መስቀል ላይ ተንጠለጠለበትን ምክንያት እኮ ባንድ አፍታ አስረሳ። ታዲያ ቀድሞ አርነት የጌታ መንፈስ ባለበት አርነት አለ እንቡርንቡራ ምን ነበረች? አርነቱ የት ጋር ነው? የት ጋር ነበር? ቀድም መጋረጃው የት ጋር ነው? አምሯቸው አይደል? አርነቱ ምን ላይ ተሰራ ነው? በነገራችን ላይ ሪፎርሜሽን ሪፎርምድ መሆን ታድሶ ማለት ምን ምን ታቃላችሁ? በሰው ህሊና ላይ የሚሰራ ለውጥ ነው። ሪፎርሜሽን ታድሶ ወይ በዚህ ዘመን መነቃቃት የሚባለው በሰው አምሮ ላይ ነው እንጂ ኮንሰርት ጉዳይ አይደለም። ኛቆ በቃ የመነቃቃት ወይ ሪፎርሜሽን ወይ ምንድነው ታድሶ ጉባኤ እና ይባልና አምሮአችን ላይ የሚሰራ ትምህርት የለም። ምንድነው የሚደረገው? ባንድ ይመጣል። ከአዲስ አበባ ባንድ በ20 ሺህ ብር ይመጣል። ሙሉ ባንድ ድራሙ አለ ምናምን ትልልቅ ሞንታርቦች ይገጠማሉ። ምን ሊጀምር ነው? ለነነቃቃ ነው። መነቃቃት የድምጽ ብዛት ነው ወይስ ያምሮ መታደስ? አይ እዚህ ላይ የሚሰራ ነው። ሉተር ሪፎርምድ ነው እና ሪፎርሜሽን አመጣ። ሉተር ሪፎርምድ ሲሆን ታድሶ ሲያገኘው ምን ሆነ የተቀየረው? ይሄ ከዛ ይሄ ተቀየረ። የሰዎችን አምሮ መቀየር ጀመር። ያ ሪፎርሜሽን ይባላል። እኛስ የጥሩምባ ማአት ይሰለፋል። ከዛ ሁ አንዳንድ ጊዜ ትከታለ ሶፍት ትከታለ። ያው በአመት አንድ የሚገኝ ድል ነው ትጠቀማል። ኦኬ ለጤና ለምን አግዲ ትለውና ምንም ሰባኪው ድሮን አይነት ነው የሚሰብክ። የድሮን ተስፋ ነው ዛሬ በቃ አለፈልነው ወጣልነው በቃ ምናምን ምንም የለም። አየ ጄኔሬሽን መቀየር አለበት ታድሶ። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ ምን አለ? አርነት አለ። እሺ ቀጥሎስ ጨረስን?
እኛም ሁላችን በመጋረጃ መመከደም ፊት የጌታን ክብር እንደመስታወት ያብለጫለጭን መንፈስ ከመሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ለበበሉ ይሄ የሚሻለው ነገር መጥቷል ነው። ማጠቃለያችንን ወደ ዕብራውያን ልመልሳችሁና ዕብራውያን ምዕራፍ 8 ላይ ያለውን ቃል ምዕራፍ 8 ቁጥር 6 አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር። ቁጥር 13 አዲስ በማለቱ ፊተኛውን ምን ብሏል? አስረጅቷል። አሮጌና ውራጅ ሆኖስ ሊጠፋ ቀርቧል አለ። ይሄን ሲጽፍ ጳውሎስ በ68 ዓመተ ምህረት ነው። ሁለት ዓመት ነበር የቀረው። የመጨረሻ የብሉይ ኪዳን እንጥፍጣፊ ስርዓት ምድር ላይ ሊወገድ ሁለት ዓመት ሲቀረው ነው ዕብራውያን የተጻፈው። ሊጠፋ ቀርቧል አለ። ይሄ ቀረው ክርስትና በዚህ በኩል ያበበ ነው። የአይሁድ ሃይማኖት መቅደሱ ቆሟል። ቄሶቹ እንደው መለስ ቀለስ ይላሉ። ዛው ቤተ መቅደስ አካባቢ ጳውሎስ ተረድቷል። ይህም የቀረው ማለት ነው የኦሪት ስርዓት የመጨረሻ የእግዚአብሔር ፍርድ በርሱ ላይ ሊያርፍ ጥቂት ጊዜ ነው የቀረው። ሊጠፋ ቀርቧል አለ። ይህን ከጻፈ ከሁለት ዓመት በኋላ የሮም ንጉሥ መጣ። ማነው? የሮም ወታደር ጄኔራል መጣ። በኋላ ቄሳር ሆኖ አለ ራሱ ታይተስ የሚባል መጣ። ቤተ መቅደሱን አፈራረሰው። የቆመው አንድ የሚታየው ኦሪት መልክ እሱ ነበረ። አስወገደው። ለምን ሲባል በመንፈስ ቅዱስ መውረድ፣ በሐዋርያት በተሰበከው ስብከት፣ በክርስቶስ አካል ውስጥ በሚገጠሙ የክርስቶስ የአካሉ ብልቶች፣ በቅድስት ዓለም አቀፋዊት ሐዋርያዊት ቤተ ክርስቲያን ማደግ ምክንያት እግዚአብሔር ከሰዎች ጋር ከአዲሱ ሕዝብ ጋር አዲስ ኪዳን ጀምሯል። ያ የቆመ ዓይንን የሚማርክ የሰው ስርዓት፣ ያ የቆመ ዓይንን የሚስብ የሰው ካህን፣ ያ የቆመ የሚታይ መስዋዕት፣ ያ የቆመ መቅደስ፣ ያ የቆመ የወግና ስርዓት አስወገደው። ለአንዴና ለመጨረሻ ጊዜ ተገባደደ። ቤተ ክርስቲያን አሸነፈች። ወንጌል ሰፋ። ነፍሳት ዳኑ። አሁን እየተማማርን ያለ ነው ለእኛ የመጣው የተሻለ ስለሆነ ወደ ኦሪቱ አንሳብ ነው። ኢትዮጵያውያን ባህላችን ኦሪታዊ ስለሆነ ስማችን ታሪካችን ሁሉ ከኦሪት ጋር በጣም ጥቁርኝ ስላለው የመጣ ነው ከኦሪት ሃይማኖት ጋር በጣም እንዲህ እጅና ጓንት ከሆነ ሃይማኖት ውስጥ ብዙዎቻችን ወጥተን ስለመጣን አይለቀንም። ከኦሪቱ ሃይማኖት ጋር እንዲህ ነው። ልብሳቸው የኦሪቱን ካህን፣ ቆባቸው የኦሪቱን ካህን። ኦኬ፣ በአዲስ ኪዳን ጴጥሮስ ቆብ ነበረው የለው? ቆብ አለው? የሆነ የቄስ ልብስ ነበረው? መጽሐፍ ሐዋርያ ሥራ መጽሐፍ ላይ ጴጥሮስ ምን እንደለበሰ ማወቅ ትችላለ። የመደበኛ ሥራውን የአሳጥማጅ ልብሱ እንደለበሰ ታያለ። ሲመጣ እንኳን ጴጥሮስ የቱ እንደሆነ መለየት እስከማስችል ያው መቼስ በሰው የታጀበው መሃል ላይ ያለው እሱ መሆን አለበት ብሎ ነው ያ ቆርኔሌዎስ። ምክንያቱም የአይሁድ ካህናት አይነት ልብስ የለም። እረ ዋናው ጌታ ኢየሱስ የሆነ እንደዚህ ነገር ያደርግ ነበር? ኦኬ፣ ክብ ነገር አርጓል? አላረገም። እንጨት ጠራቢ ነው አይተውት። ይሄ ጠራቢያ የጠራቢ ልጅ ገሊላ አይደል እንዴ? በቃ አለባበሱን አይተ ገሊላዊ ነው። ዛት ሚስ የገጠር ልጅ ነው። ከተማ ውስጥ ተወልዶ አላደገም። አለባበሱ የገጠር ነው። የገጠር ልጆችና የከተማ ልጆች ይለያል። ገሊላዊ ንግግሩ ገሊላ፣ ሐዋርያቱ ንግግራቸው የገጠር ነው። የገጠር እንዳለ የገጠር ዕብራይስጥ ነው የሚያወሩትና ሁሉ ነገ ገሊላዊ አይደሉን? ገሊላዊ የገጠር ልጅ ማለት ነው። ገበሬ ማህበር። ኢየሱስ ከተሜ አይደለም፣ የገጠር ልጅ። 12 ሐዋርያት የገጠር ልጆች። እንዴት ከገሊላ በጎ ነገር ይወጣል እስኪባል ከገጠር እንዴት ነው ነቢይና አገልጋይ የሚወጣው ተብሎ ማለት ኢየሩሳሌም ነው የሃይማኖት ቤቱ፣ የክህነት መማሪያው፣ የነቢያት መፈልፊያው። ነቢይ ከኢየሩሳሌም አይጠፋም ነው የሚባለው። እነሱ ተክተልትለው የመጡት ከባላገር። እንዴት ታምነዋል ይሄን? እንዴት ግንቼ በእኛ ኪዳን እኛ ለኦሪት የተሳብነን የእኛ ኢትዮጵያን እና እየቆየን እንንሸራተታለን። እየቆየን እንሳባለን። ምን ይዛ አዲስ ኪዳን አይስብህም። እግዚአብሔር አይንን ካልከፈተ አይስብህም። ኦሪቱ ደስ ይላል አይልም? ልብሱ ደስ ይላል፣ ብልጭልጩ ደስ ይላል፣ እጣኑ ደስ ይላል። በቃ እግዚአብሔር እዛ ጋር ያለን ይመስል። እስቲ እዚህ ቤት ስትገቡ ምንም እንደሚሸተው ምንም ትንሽ ስቆይ እንደውም ያው ታውቁታላችሁ። በቃ ጎረኖ ነው፣ ፍየል ነው። አሁን ምን ይስባል? እዛ እኮ በቃ እጣኑ
ህግሉ አለ አሁን አይፈጸም እንጂ ድሮ ፍታ ነገስት ላይ በቤተ ክርስቲያን ውስጥ ፈሱ ያመለጠው ሰው አንድ ከበሮ ጣን ይቀጣል ከምሬ እኮ ነው ማለት አንድ ከበሮ ጣን ያስገባ ይላል አንድ ከበሮ ሙሉ ጣን ለምን ታካለ በቃ ቤቱ በቃ አዛ መረበሽ የለብህ ኦ ማይ ጋድ አይስብን ደስ አይልም እዚህ መጣ እንደ ልብ ነው ቆጭ ብለ ምኑ ይጥማል ብሉ ያይጥምም ለዚህ ደስ ይላል ታሪኩ ደስ ይላል ቆይ ለምሳሌ እዩ ክርስቶስ ኦኬ እንትና አለ ሰበ እንደዚህ ሄድ በቃ ብዙ እንትና ያለው እንደዚህ አይለ እ የነዳይ ታሪክ ደስ ይላል የነ ሙሴ ታሪክ ደስ ይላል እ የባህር መከፈል ደስ ይላል ደስ ይላል የብሉ ኪዳን ታሪኮች ደስ ይላል አይደለ ከዚህ ፊትም አውርቻለሁ ስማችን ራሱ እኛ ኢትዮጵያውያን ስማችን ከአዲስ ኪዳን አይደለም ልንገራችሁ ከአዲስ ኪዳን እዚህ ውስጥ ስም ያለው ሰው ካለ ወይ የደቡብ ልጅ ይሆናል ደቡብ ከደቡብ የመጡ ስማቸው ጴጥሮስ አለ ጳውሎስ አልፋ አልፎ አይጠፋ ጢሞቴዎስ ብዙ ነው ዲሞ እንዳለ ጢሞቴዎስ ናቸው ጥሩ ነው የአዲስ ኪዳን ስም አላቸው የቀረ ነው መሃል ላይና ወደ ላይ ያለ ነው በሙሉ እንዳለ ስማችን ኦሪት ዳዊት ይሆን ከኔ ጀመር እዚህ ጋር ለምን ለኔ ስሙን ቄስ ናቸው ያወጡልኝ ቄስ ናቸው ዳዊት ያሉ ቤተሰብ ሌላ ስም አወጣልኝ እሳቸው ዳዊት አሉ ቄሱ ሁሌ መዝሙረ ዳዊት ነው እሳቸው ይደግሙት ዳዊት በቃ ኤፌሶን ላይ ደርሰው ያቆም ቄሱ ለዚህ ዳዊት የዳዊት ታሪክ መስጣቸዋል ዳዊት አሉኝ ማለት ነው ይሄው አቤል አቤል ዘፍጥረት ምራፍ ለለማን አለ እ ያገር በቀል ስም ችግር የለውም አብርሃም ዘፍጥረት ምራፍ 12 አያደል የት ጋር ስማችን እንዳለ ወዴትን ገኛ ማhall ጢሞቴዎስ ቲቶ እስቲ ቲቶ ቲቶ የለም እ በርቶሎሜዎስ አለ አለ እስጢፋኖስ ኒቃሮና ፕሮኮሮስ ምናምን የለም ይሄው አብርሃም አብርሃም ዘፍጥረት ሌላ አንተ ማነው ስም እ አገር በቀል ነው እሺ እ እ ቦኤዝ በስማ መጻፈ ሩት ቦኤዝ መጻፈ ሩት የቦኤዝ እርሻን ታቁታላችሁ ሌላስ ሌላ እ ማነሱ መንጽረ ማነሱ ዮናስ ትንቢተ ዮናስ እስከ አዲስ ኪዳን የለም ኦሪት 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 ስማችንን እንኳን ሌላ ሌላ አንተ ማነሱ እስራኤል ይሆ ዋናው እሺ ሌላ ሌላ እ ማነሱ እ አቤኔዘር ይዛ ያለ መጻፈ ሳሙኤል ውስጥ ሌላ ማን አለ ማን አለ እ ማን አለ ሌላ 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 እኔ የጠፋኝ ነው ኢየሱስም ለዛ ነው አቤት ሄኖክ አንተ ራስ አብርሃም አይደለን ታዲያ ይሄው አብርሃም ራሱ አብርሃም አለ አብርሃም አብርሃም ሌላስ ቢንያም በስማም ስም ዘፍጥረት ቢንያም ይታል ይሄው ዘፍጥረት ብስማ አይ የለም ቲቶ የለም እዚህ ውስጥ ጳውሎስ ጳውሎስ እስቲ ናሆም ይሄው ትንቢተ ናሆም ብሉይ ኪዳን ብሉይ ኪዳን ሌላስ ሌላ እስቲ እስቲ እዚህ ውስጥ የለም ቲቶ ጢሞቴዎስ እ ማን ነው ይሄው ሰሎሞን አንደኛ ነገስት ለሁለተኛ ነገስት ሎክ የለን መቆ አዲስ ኪዳን ኢትዮጵያውያን አዲስ ኪዳንን እንፈራለን ለስም እንኳን ስም ለማውጣት እንኳን የት ነው የምንሄደው አይ አዲስ ኪዳን ስንፈራ እዚህ ውስጥ ኤፌሶን የምትባል ልጅ ብትኖር እንዴት ደስ ይላል ተሰሎንቄ ጳውሎስ ጴጥሮስ ምናምን የለም እናመሰግናለን።